ፕሮግራሙ ምን ይመስላል? እንዴት ነው የሚሆነው? የሚኖሩት ፕሮግራሞች መራክሮች ምን ይመስላሉ የሚለውን እና ለእናንተ ለጋዜጠኞች እንገልጻለን። እናንተ ምህንን ለህዝቡ እንደምታሳውቁልን ግጠኞች ነን። እንግዲህ ታማኝ ቅዳሜ ነሐሴ 26 ቀን 2010 ዓመተ ምህረት ነው ወደ ኢትዮጵያ የሚመጣው። በጠዋት ነው የሚመጣው። እንግዲህ ከጠዋቱ 1 ሰዓት ጀምሮ ይገባል ብለን ነው እየጠበቅን ያለ ነው። እንግዲህ ይህ አከባበል በቦሌ ዓለም አቀፍ አውሮፕላን ጣቢያ የመንግስት ኃላፊዎች፣ የስነ ጥበብ ባለሙያዎች፣ አድናቂዎቹ በተገኙበት በጣም ደማቅ የሆነ ብዙ አመት አገሩን ለናፈቀ ከያኔና የሰብአዊ መብት ተሟጋች የሚመጥን የአቀባበል ስነ ስርዓት ይኖራል። ከዚህ አቀባበል ስነ ስርዓት በኋላ መንግስታዊ የሆነ አቀባበል እንደዚሁ በመንግስት ኃላፊዎች እዛው ቦሌ ዓለም አቀፍ ጣቢያ ይካሄዳል። ከዛ በመቀጠል እዚያው ጋዜጣዊ መግለጫ ይሰጣል ታማኝ ማለት ነው። ይሄ ከተጠናቀቀ በኋላ እሱ በቃሉ ለስራ ባልደረቦቹ እንደተናገረው ከሁሉም ስፍራ አስቀድሞ ያሳደገውን የኖረበትን የኢትዮጵያ ብሔራዊ ቲያትርን መድረክ መቅደሴ ነው የሚለውን ቦታ ማየት ስለሚፈልግ መጀመሪያ የሚሄደው ወደ ኢትዮጵያ ብሔራዊ ቲያትር ይሆናል። በኢትዮጵያ ብሔራዊ ቲያትር የስራ ባልደረቦቹ፣ አንጋፋዎቹ፣ አብረው የሰሩት አድናቂዎቹ የሆኑ የስነ ጥበብ ሰዎች ያዘጋጁለትን መርሃ ግብር ይታደማል። ቲያትር ቤቱን የኖረበትን ቤት ይጎበኛል። የዕለቱ የቅዳሜው የነሐሴ 26 መርሃ ግብር በዚህ መልክ ይጠናቀቃል። በማግስቱ እሁድ ነሐሴ 27 ቀን 2010 ዓመተ ምህረት ከቀኑ 10 ሰዓት ጀምሮ በሚሊኒየም አዳራሽ ከሚወደው ከጠበቀው ከናፈቀው ህዝብ ጋር የሚገናኝበት ሰፊ መድረክ ተሰናድቷል። በዚህ መድረክ ላይ የሱ አድናቂዎች፣ የሱ ባልደረቦችም ሰፊው የኢትዮጵያ ህዝብ እንዲገኝ ግብዣ እናቀርባለን። በዚህ በሚሊኒየም አዳራሽ የሚካሄደውን ፕሮግራም ለመታደም የመጥሪያ ካርዶች በሁሉም ቲያትር ቤቶች፣ በሁሉም ሲኒማ ቤቶች፣ በሆቴሎች፣ በምናሳውቃቸው ሆቴሎች፣ በሁሉም የአዲስ አበባ ከተማ ወረዳዎች የተፎካካሪ ፓርቲ ጽህፈት ቤቶች ውስጥ የመጥሪያ ካርዶቹ ይኖራሉ። በዚህ ፕሮግራም ላይ የሚታደሙ ሰዎች የጥሪ ካርድ ከነዚህ አካባቢዎች ወስደው ለመታደም የሚችሉ መሆኑን እናሳውቃለን። ስለዚህ በእሁዱ የሚሊኒየም ዝግጅት ታማኝን በሀሳቡ በሙያው የምናገኝበት ትልቁ መድረካችን ይሆናል ማለት ነው። ከዚህ በኋላ በኢትዮጵያ በተለያዩ ከተሞች በመዘዋወር እንደዚሁ ሀሳቡን ማካፈል፣ ህዝቡን መገናኘት ቀጣይ በሚወጡ ፕሮግራሞች በሚታወቁ ከተሞች ላይ እየተዘዋወረ ንግግሩን ከህዝቡ ጋር መገናኘቱን ይቀጥላል። ለሀገራችን የተስፋ የፍቅር የሰላም ዘመን ይሁን የሚለውን ጥሪ በመቀበል የሚመጣውን ወንድማችንን ምርጡን ኢትዮጵያዊ ድንቁን ከያኔ ህብረተሰቡ በነገርነው መርሃ ግብር መሰረት ተገኝቶ አቀባበል እንዲያደርግ ጥሪያችንን እንድታስተላልፉልን እንጠይቃለን። ስለመጣችሁ በጣም እናመሰግናለን።